ወንጌል ተኮር ትምህርት ለፍጥረት ሁሉ በፓስተር እንዳልካቸው ተፈራ ተዘጋጅቶ የሚቀርቡ ትምህርቶችን ሐሙስ ከምሽቱ 1 ሰዓት ተኩል በጂኤምኤም ቲቪ በኢትዮጵያ ሰዓት አቆጣጠር ይቀርብላችኋል። እንዲሁም በፌስቡክ እና በዩቲዩብ አሹ ተፈራ ብለው መከታተል ይችላሉ። እና መጻሕፍት ቅዱስ ያዛችሁ የሐዋርያት ሥራ ምዕራፍ 21 እና ወጣና ያገኘን ሰዎች ባንድነት አሜን ብለን እንቆምና እናነባለን። ስለዚህ በኢየሩሳሌም ዙሪያ ከምዕራፍ 1 እስከ 7 አይተናል። በይሁዳና በሰማርያ ዙሪያ ደግሞ ከምዕራፍ 8 እስከ ምዕራፍ 12 አይተናል። መጨረሻ ሶስተኛውን ክፍል ከምዕራፍ 13 እስከ 28 ያለው ወንጌል እስከ ምድር ዳርቻ የደረሰበት ነው። ይሄን ክፍል ደግሞ በሶስት ዋና ዋና ከፍለናል። እዚላችሁ ከሆነ አንደኛ የሚሽነሪ ጉዞ፣ ሁለተኛ የሚሽነሪ ጉዞ፣ ሶስተኛ የሚሽነሪ ጉዞ ወይንም የወንጌል አገልግሎት ጉዞ ሚለውን ባለፈው ሳምንት ሶስተኛውን ጨርሰናል። እዚህ ማፕ ላይ የምታዩት ጨርሶ አገልግሎቱን ከጨረሰ በኋላ ጳውሎስ በሄደበት አውራጃ ከማሲዶኒያ፣ ከአካያ፣ ከኤዥያ በኢየሩሳሌም ያሉትን ድሆች ለመርዳት ገንዘብ ሰብስቦ እንደመጣ አይተናል። ዛሬ ከመጣ በኋላ ኢየሩሳሌም ሲገባ የገጠመውን ነው የምናየው። ካሁን በኋላ ከምዕራፍ 21 እስከ ምዕራፍ 28 ያሉት ምዕራፎች ስምንቱ ምዕራፍ በሙሉ ዛሬ ታስሮ እናየዋለን። ከዚህ በኋላ የሐዋርያት ሥራ እስከሚያልቅ ሮም እስከሚገባ ድረስ ጳውሎስ በእስር ቤት ነው ያለው። እስከ ዛሬ ምናልባት በሁለት ክፍሉ ብትሉ በወንጌል ምድርን ሁሉ ከዞረ በኋላ አሁን ደግሞ ስለ ወንጌል የሚከፍለውን ዋጋ ነው አብረን የምናየው። ስለዚህ አራተኛው አንዳንዶች አራተኛ የሚሽነሪ ጉዞ አድርገው ያዩታል፣ ግን ታስሮ ስለሆነ በፈቃዱ ስላልሆነ የእስራት ጉዞ ነው። ሶስቱን ያደረገው በፈቃዱ ከአንጾኪያ የተነሳ የጸለዩለት ነው። አሁን ግን በሰንሰለት ነው፣ ያለ ፈቃዱ ነው ሮም ይግባኝ ስለጠየቀ ሊገሉ ሲያስቡ ወደ ሮም ሮማዊ ስለሆነ ጠይቆ ይሄን ጉዞ ነው የምናየው። ዛሬ ለሚቀጥሉ 3-4 ምዕራፎች በኢየሩሳሌም አካባቢ በቂሳሪያ እንዴት እንደታሰረ እናያለን። ስለዚህ ትንሽ ነገር ልስጣችሁና ይሄን እንድታስቡት አይደለም፣ ግን በሚቀጥለው አብረን ስናየት ትንሽ ሮድ ማፑን ላሳያችሁ ብዬ ነው። የሚቀጥሉ 8 ምዕራፎችን ዛሬ ጳውሎስ ስለ ወንጌል በአይሁዳውያን ፊት በቤተ መቅደሱ የገጠመውን እናያለን። በሚቀጥሉ ሳምንት በጦር አዛዥ ቀላውዲዮስ በሚባለው ሰው ፊት እንደቀረበና የህይወት ምስክርነቱን እናያለን። የዛሬ ሳምንት ጥሩ ምስክርነት ነው የምናየው፣ እኛም እንማራለን ህይወታችን እንዴት እንደምንመሰክር። ቀጥሎ ደግሞ በአይሁድ ሸንጎ ፊት ምዕራፍ 23 ላይ፣ ምዕራፍ 24 ላይ አገረ ገዢ ፊሊክስ በሚባል ሰው፣ ይሄ አስገራሚ የሆነ ሰው እጅግ አሳዛኝ የሆነ ሰው ነው። ከጳውሎስ ጉቦ ለመቀበል ፈልጎ 2 ዓመት ሙሉ ያሰረው ነው። አስገራሚ ነገር ነው። ጉቦ ድሮም በሮማን ነበር፣ ዘንድሮም በአሜሪካ አለ። ባይመስለንም በኢትዮጵያም አይታጣም። አገረ ገዢው ፊስጦስ የሚባል ደግሞ ምዕራፍ 25 ላይ ያለ ሰው ነው። በሱ ፊትም እናያለን። ከዛ በንጉሥ አግሪጳ ፊት እናየዋለን ምዕራፍ 26 ላይ። ከዛ በመቶ አለቃ በሚባል በሉሲዮስ በሚባለው 27 ጉዞ ወደ ሮም ይጀምራል። ምዕራፍ 27ና 28 መጨረሻ 28 ሮም ላይ ይደርሳል። በቄሳር ፊት ይቀርባል። የሚገርም ነው። ትዝ ይላችሁ ሐዋርያ ሥራ 9 ላይ ጌታ ተገናኝቶት በደማስቆ ከተገናኘው በኋላ ይህ የተመረጠ ዕቃ ነው ስለ እኔ በአይሁድ በአሕዛብ በነገሥታት ፊት ስሜን ይሸከም ዘንድ የተጠራ ነው የተባለለት ቃል ኪዳን አለ። ይሄንን ሁሉ ሲፈጽም ነው የምናየው። እና ከአሁን በኋላ ያለውን ነገር ለሚቀጥሉት ምናልባት 8 ጊዜያቶች ስለ ወንጌል ጳውሎስ የከፈለውን ዋጋ፣ ስለ ወንጌል የደረሰበትን ነገር ነው የምናየው። በወንጌል ምድርን ሁሉ እንደዞረ፣ በወንጌል ታምራት እያረገ፣ በወንጌል ሰዎች እየዳኑ፣ በወንጌል ሰዎች እየተፈወሱ፣ በወንጌል ብዙ በጎ ነገር እየተደረገ አይተናል። አሁን ደግሞ ከዚህ በኋላ ስለ ወንጌል የሚከፈለውን ዋጋ ነው እና ዛሬ ከምዕራፍ 21 ከቁጥር 17 እስከ 41 ያሉትን በሶስት ዋና ዋና ነገሮች ከፍለን እናያለን። የመጀመሪያው የሽማግሌዎች ትእዛዝ ነው። ኢየሩሳሌም ሲገባ የቤተ ክርስቲያን መሪዎች ሐዋርያት በያዕቆብ አማካኝነት ያዘዙትን ትእዛዝ እናያለን። ከዛ የጳውሎስን ምላሽ እናያለን። ጳውሎስ መታዘዙን እናያለን። በመጨረሻ ጳውሎስ መያዙን እናያለን፣ እንዴት እንደተያዘ። ከዚህ በኋላ እስረኛ ሆኖ ነው የሚቀጥለው። ከዚህ ታሪክ ታዲያ የምንማረው ሶስት ዋና ዋና ነገር እንግዲህ ምን እናደርግ የሚለውን አይተን እንጨርሳለን። በመጀመሪያ የሽማግሌዎችን ትእዛዝ እንይ። ቁጥር 17 አሁን ባነበብነው ክፍል ላይ የሽማግሌዎችን ትእዛዝ እናያለን። ሽማግሌዎች የቤተ ክርስቲያን መሪዎች ናቸው። ቁጥር 17 በአዲሱ ትርጉም እንዲህ ይላል፣ ኢየሩሳሌም በደረስን ጊዜ ማን አለ? በደረስን ጊዜ ሲል ሉቃስ አለ ጸሐፊው።
ወንድሞችም አብረው አሉ። በደረሰን ጊዜ ካለ ሉቃስ አለ፣ በደረሱ ጊዜ ካለ ሉቃስ የለም። ሉቃስ አለ አብሮት ነው ያለው። በነገሯችን ላይ ኢየሩሳሌም በደረሰን ጊዜ ወንድሞች በደስታ ተቀበሉን። በማግስቱም ጳውሎስና ሌሎቻችን ያዕቆብን ለማየት ሄድን። ያዕቆብ የጌታ ኢየሱስ ክርስቶስ ወንድም ነው። ኢየሩሳሌም ያለችውን ቤተክርስቲያን በመጋቢነት የሚያገለግል ነው። ትዝ ይላችኋል ሐዋርያት ሥራ 15 ላይ ያኔ አይተነዋል። እና ሌሎች ሽማግሌዎች፣ ሌሎች ሐዋርያት ተቀበሉን። በዚያ ነበሩ፣ ኢየሩሳሌም ነበሩ። በወንጌል ምክንያት እስከ ምድር ዳርቻ ሲደርሱ እነ ያዕቆብ በኢየሩሳሌም ነበሩ፣ አልወጡም። ቁጥር 19 ላይ ጳውሎስም ሰላምታ ካቀረበላቸው በኋላ እግዚአብሔር በእሱ አገልግሎት አማካኝነት በአሕዛብ መካከል ያደረገውን ሁሉ በዝርዝር አስረዳቸው። ቁጥር 20 እነሱም ይህንን ሲሰሙ ምን አደረጉ? እግዚአብሔርን አመሰገኑ። እንዴት ሪፖርት ነው! በነገሯችን ላይ እዚህ ሀገር ሚሽነሪ ሲሄዱ ወደ ሀገራቸው ሲመለሱ በየሰፖርት በተደረጉበት ሎካል ቸርች እየመጡ እግዚአብሔር በእነሱ በሚሽን አገልግሎት ያደረገውን ነገር ይናገራሉ፣ ሪፖርት ያቀርባሉ። መጽሐፍ ቅዱሳዊ ነው። ስለዚህ ጳውሎስ አሁን በኢየሩሳሌም ቤተ ክርስቲያን በነ ያዕቆብ ፊት በቀደሙት ሐዋርያት እንደ አእማድ በሆኑት ሐዋርያት ፊት መጥቶ በኢየሩሳሌም ቤተ ክርስቲያን ተሰብስበው ላሉት እግዚአብሔር በምድር ሁሉ በእነዚህ በሶስቱ የሚሽነሪ አገልግሎት የሰራውን ስራ ያቀርብላቸው ጀመር። ሲናገር እዩ። ጳውሎስም ሰላምታ ካቀረበላቸው በኋላ ቁጥር 19 ነው። እግዚአብሔር በማ በእሱ አገልግሎት አማካኝነት ማን ነው ስራውን የሰራው? እግዚአብሔር በማ በጳውሎስ። የሐዋርያ ሥራ ስንጀምር ትዝ ይላችሁ እንደሆነ አንስተናል፣ የሐዋርያ ሥራ መባል አለበት ወይ የሚል ነገር አንስተናል። በእርግጥ የሐዋርያ ሥራ ነው ወይስ የመንፈስ ቅዱስ ሥራ ነው? ብዙ ስለ ሐዋርያ ተማሪዎች ደግሞ አጥንተናል። ሐዋርያ ሥራ ራሱ ስሙ መባል አለበት ወይ የሚባል አጠያያቂ ነገር አለ። እንደውም አንዱ ረዘም ያላት ርዕስ እንደሰጠው ነግሬያቸዋለሁ። እግዚአብሔር በልጁ አማካኝነት በመንፈስ ቅዱስ በኩል በሐዋርያት ያደረገው ሥራ ይባል ብሎ የመጽሐፉ ርዕስ ቢሆን እንዴት ነው? እግዚአብሔር በልጁ አማካኝነት በመንፈስ ቅዱስ ኃይል በሐዋርያት በኩል የሰራው ሥራ የሚባል የመጽሐፍ ርዕስ ቢሆን ግን ዋና ሀሳቡ እንደሱ ነው። እግዚአብሔር ቅዱስ ብላቴናውን ኢየሱስን ልኮ ኢየሱስ የጀመረውን ሥራ ሲጨርስ መንፈስ ቅዱስን ላከ። በመንፈስ ቅዱስ ሐዋርያት ተሞልቶ የሰሩ ሥራ ነው። ስለዚህ በጳውሎስ እጅ እግዚአብሔር የሰራውን ሥራ ሪፖርት አቀረበ። ሐዋርያት እግዚአብሔርን ስለዚህ ነገር አመሰገኑ። ምን ያህል ጊዜ እንደሚፈጅ አላውቅም። ሶስት ሚሽነሪ ጆርኒ ምናልባት ከአስር ዓመት በላይ የሆነ ነው ሪፖርት ያቀረበላቸው። እጅግ አስገራሚ ደስ የሚል ጊዜ ነበረ። እና ሽማግሌዎች ይህን ካመሰገኑ በኋላ ግን አሁን ምስጋናው ትንሽ አጠር ያለ ይመስላል። ኦኬ ወደ ዋናው ቁም ነገር እንምጣሉት። ምንድነው ቁም ነገሩ? እነሱም ጳውሎስን እንዲህ አሉት፣ ቁጥር 20 ላይ ወንድም ሆይ በብዙ ሺህ የሚቆጠሩ አይሁድ እንዳመኑ ተመልከት። አሁን ኢየሩሳሌም ደግሞ ብዙ ሺህ የሚቆጠሩ አይሁዶች አምነዋል። ሁሉም ደግሞ ለሙሴ ሕግ የሚቀኑ ናቸው። እንደ ዳያስፖራ እንዳሉ አይሁዶች አይደሉም። እዚህ ያሉት በጣም አክራሪ ናቸው፣ ኮንሰርቫቲቭ ናቸው። ሁሉም ለሙሴ ሕግ ይቀናሉ። ግን ምንድን ናቸው? ክርስቲያን ናቸው በሉኝ፣ አማኞች ናቸው። ወንድም ሆይ በብዙ ሺህ የሚቆጠሩ ምን አይሁድ እንዳመኑ ምን አድርግ? ተመልከት። ሁሉም ደግሞ ለሙሴ የሚቀኑ ናቸው። ቁጥር 21 በአሕዛብ መካከል የሚኖሩ አይሁድ ሁሉ ሙሴን እንዲተውና ልጆቻቸው እንዳይገረዙ በቆየው ልማዳችን መሰረት እንዳይኖሩ እንደምታስተምር ስላንተ ተናግረዋቸዋል። እና መምጣትን መስማታቸው የማይቀር ነው። ስትመጣ ደግሞ ምን ያደርጋሉ? ይሰበሰባሉ። እንዳትረሱ፣ አሁን የነ ያዕቆብ ኮንሰርን የነ ያዕቆብ ችግር ጳውሎስ መጣ በኢየሩሳሌም። አሁን ጳውሎስ መምጣቱ በከተማ ሁሉ የሚታወቅ ጉዳይ ነው። ስለዚህ ስለ ጳውሎስ ኢየሩሳሌም የሚወራው ወሬ በሄደበት ሀገር ሁሉ የአይሁድን ትምህርት ይቃወማል፣ አይሁዶች ሕግ እንዳይጠብቁ ያስተምራል ብለው ወሬ ተሰምቷል። አሁን ስትመጣ ደግሞ መስማታቸው የማይቀር ጉዳይ ነው። አንድ ጥያቄ ልጠይቃችሁ። ጳውሎስ የአይሁድ ሕግ አያስፈልግም እያለ አስተምሯል እንዴ? ሐዋርያ ስንማር ይሄ ሁሉ ስንማር፣ እሺ እሱ አላስተማር፣ እኔስ አስተምር ያለው? የአይሁድ ሕግ ለአይሁዳውያኖች የአይሁድን ሕግ መጠበቅ አያስፈልጋችሁም ብሎ አስተምሯል? አላስተማረም። ያስተማረው ለአሕዛቦች አሕዛብ ለመዳን የአይሁድን ስርዓት መፈጸም አያስፈልጋችሁም ብሎ ነው ያስተማረው። ሐዋርያ ሥራ 15 ላይ አይተናል።
አይሁድ ማን ነው አሕዛብ ለመዳን ኢየሱስን ማመን በጸጋ ነው እንጂ ምድኑት አይሁዶች ለመዳን ማን ነው አሕዛቦች ለመዳን የአይሁድን ሥርዓት መፈጸም የለባቸውም ማውራ 15 ስብሰባውን በሱ ነው የትም ቦታ አሕዛብ የአይሁድን ሥርዓት ፈጽሙ ለመዳን ብሎ አላስተማረም አይሁዶችንም ደግሞ ሲያስተምር የአይሁድን ሥርዓት አትፈጽሙ ብሎ አላስተማረም ኢየሱስ ክርስቶስን ተቀበሉ የምድኑት ክርስቶስን በማመን ነው እንጂ በሕግ አትድኑም ብሎ አስተምሯል ከደህንነት አቋያ ማለት ነው ብዙም ያስተምር የነበረው አሕዛብ ነው ግን የአይሁድን ሥርዓት እንዳይጠብቁ አላስተማረም ግን ይሄ ወሬ ተሰምቷልና ራስህን ምላሽ ስጥ ተዘጋጅ ነው የሚሉት እነሱ ኦኬ መምጣትህን መስማታቸው የማይቀር ነው አሉት ቁጥር 23 ላይ ስለዚህ የምንልህ ነገር አድርግ ነው አሁን ኦኬ እንዳትረሳው አዋርያት ናቸው መሪ ናቸው ያዕቆብ ናቸው በጥሪም ይቀድሙታል ስለዚህ ጳውሎስ አሁን ምንልህ ነገር አድርግ ምንድን ነው አድርግ የሚሉት ቁጥር 23 ስለት ያለባቸው አራ ሰዎች አሉኛ ጋር እነዚህ ሰዎች ይዘ ከነሱ ጋር የመንጻቱን ሥርዓት ፈጽም ራሳቸውን እንዲላጩ የሚጠይቁትንም ገንዘብ ክፈልላቸው እነሱ ለተሳሉት እሱ ለምን ይከፍለው ይነው ገንዘብ ሰብስቦ ምን አርጓል መጥቷል ከየአገሩ ገንዘብ ሰብስቦ የኢየሩሳሌም ያሉትን ዶሽ ለመርዳት መጥቷል ራሳቸው እንዲላጩ ክፈልላቸው በዚህም ስላንተ የተነገራቸው ሰዎች ሁሉ እዩ በዚህም ስላንተ የተነገራቸው ሰዎች ሁሉ የሰሙት ምን እንዳልሆነ እውነት እንዳልሆነና አንተ ራስህ ህጉን ጠብቀ የምትኖር መሆነን ያጋሉ ስለዚህ የሰሙት ወሬ ውሸት እንደሆነ አንተ ግን የአይሁድን ህግ የምትጠብቅ ሰው መሆነን በዚህ ታረጋግጣለህ እንዳትረሱ ባለፈው ማይተናል አይደለም ጳውሎስ ስለት ነበረበትና የናዝራዊነት ስለት ጸጉሩን መጥቶ እንደተላጨ አይ ቲንክ ዘሁልቅ ነምበርስ ዘሁልቅ ነው አይደለም ምራፍ 6 ላይ ስለ አንድ ሰው ናዝራዊነት ቢሳል ሶስ ነገር ያድርግ ይላል ጸጉሩ ያድጋል ወይን አይጠጣ የሞተ ነገር አይንካ ሚል እነዚህ ናዝራዊ ነገር ነው የተሳሉት ይሄን ስለታቸውን ሲጨርሱ ጸጉራቸውን ይላጫሉ እንደ ስርዓቱ የሆነ መስዋዕት ያቀርባሉ ጸጉር የተላጨውን ጸጉር ይዘው በክነቱ ሲገባሉ እነዚህ ሰዎች ስላሉ ከነሱ ጋር አንተም ንጻና ገባሉት ጳውሎስ እምቢ አላለም ምንድነው ያለው እሺ ብሎ ምን ሲያርክታ ያላችሁ ሲታዘዝ ታያላችሁ ቁጥር 15ን የነሱን ውሳኔው ቁጥር 15 ላይ ስታዩ ግር እንዳይለን አይ ቲንክ ሉቃስ ለኛ ብሎ የጻፈው ይመስለኛል ቁጥር 25ን ይው ከአሕዛብ ወገን ያመኑትን በተመለከተ ግን ለጣዖት የተሰዋ ምግብ እንዳይበሉ ደምና ታንቆ የሞተ ከፍት እንዳይበሉ ደግሞ ከዝሙት ርኩሰት ራሳቸውን እንዲጠብቁ ምን አርግናል ወስነን ጽፈንላቸዋል የት ነው ምራፍ 15 ላይ ጽፈንላቸዋል ይሄ ስለ አሕዛብ አይደለም አሕዛብ ይሄን ሥርዓት መፈጸም የለባቸውም የናዝራዊነት ሥርዓት የቤተ መቅደሱን ሥርዓት መፈጸም የለባቸውም እነሱ ደም እንዳይበሉ ከዝሙት እንዲርቁ ከታንቆ ከሞተ አኒማል እንዲርቁ ነግረናቸዋል ይሄ ግን አይሁድ ሆኖ ጌታን ለተቀበሉ ለነዚህ ነው እና ጳውሎስ ምላሹ ነው ቁጥር 26 ላይ ጳውሎስ በማግስቱ ይሄ በተነገረው በማግስት ሰዎችን ይዞ እነማናቸው ነው ሰዎች አራቱ ሰዎችን ይዞ አብሯቸው የመንጻቱን ሥርዓት ምን አደረገ ፈጸመ ከዚያም የመንጻቱ ሥርዓት መቼ እንደሚያበቃና የእያንዳንዳቸው መስዋዕት መቼ እንደሚቀርብ በግላቸው ነው መስዋዕት የሚያቀርቡት እያንዳንዳቸው በየሥርዓቱ ነው የሚያቀርቡት መቼ እንደሚያቀርቡ ለማስታወቅ ወዴት ገባ ወደ ቤተ መቅደስ ገባ ጳውሎስ ታዘዘ አንዳንድ ሰዎች ስታነቡ ጳውሎስ ልክ ነው ወይ እንዴ ይሰብክ የነበረው እነ ገላትያ እነ ሮሜ ይሰብክና ያስተምር የነበረው ሥርዓት አጠብቁ ያለ አሁን እሱ ሥርዓት እየጠበቀ መስዋዕት ከሚሰው ጋራ መቅረቡ ልክ ነው ወይ አይቃረንም ወይ የሰበከው ነው ወንጌል አያፈርስም ወይ ይላሉ ቅድም የነገርኳችሁ ነገር መልስ ነው ጳውሎስ የትም ቦታ አሕዛብ ለመዳን የአይሁድን ሕግ እንዲጠብቁ አላስተማረም አይሁዶችም ደግሞ ሕግን በመጠበቅ ትድናላችሁ አላለም ግን ከአይሁድ ጋር እንዳይሁድ ሕግ ከሌለው ሕግ እንደሌለው ሆኖ ነው የሰራው በኋላ እንመጣበታለን አፕሊኬሽኑ ላይ ስለዚህ ገባ ሥርዓቱን ፈጸመ
ይሁን እንጂ የጳውሎስን መያዝ ቁጥር 27 ላይ እናያለን። ተዛዙን ተቀበለ ታዘዘ ቁጥር 27 ላይ ሰባቱ ቀን ሊፈጸም ሲቃረብ ሰባቱ ቀን ነው የመንጻተው ስርዓታቸው ሲቃረብ ከእስያ ውራጃ የመጡ አይሁድ ከእስያ የመጡ ከየት ማለት ነው ከእስያ ማለት ከኤፌሶን የመጡ ናቸው እንዳትረሱ ምራፍ 19 ላይ ከሁለት ምራፍ በፊት ኤፌሶን ከተማ ያጠምስስ በተመቅደስ ታላቅናት ብላ ከተማ ሁሉ የታወከችበት ከፍተኛ ክራይሲስ የተፈጠረበት ሀገር ነው። አሁን ባለ 50 ለማክበር ትዚላቸዋል ጳውሎስም እየጓጓ እየሮጠ የመጣው ባለ 50 ለማክበር ነው። የባለ 50 ቀን ለማክበር ከምድር ሐዛብ ሁሉ መጥተዋል እንደ ጴንጤቆስቴ ቀን ሐዋርያ 10 ምዕራፍ 2 ላይ እንደሆነ አሁንም ከኤሲያ ከኤፌሶን ብዙ ሰዎች መጥተዋል ባለ 50 ለማክበር። እነዚህ የመጡ ሰዎች ጳውሎስን የት ያዩታል? ቤተ መቅደስ ውስጥ። ነዚህ ናቸው የአይሁድ ንግ እየተጣመመ ያጣመመ የሚናገሩ ከእስያ ውራጃ የመጡ አይሁድ ጳውሎስን በቤተ መቅደስ ባዩት ጊዜ እንዲያሉ ህዝቡን ሁሉ አነሳስተው ጳውሎስን መናረጉት ያዙት እንዲህም እያሉ ጮሁ በቤተ መቅደስ ውስጥ የእስራኤል ሰዎች ሆይ ርዱን ህዝባችንን ይሄንን ክስቱን ህዝባችንን ህጋችንን እንዲሁም ይሄንን ስፍራ ቤተ መቅደሱን ማለት ነው በማጥላላት በደረሰበት ስፍራ ሁሉ የሚያገኛቸውን ሰዎች ሁሉ የሚያስተምረው ሰው የነገርናችሁ ሰው ይሄው ነው። ዛሬ የት ውስጥ ነው ያለው? ቤተ መቅደስ ውስጥ ነው ያለው። ቤተ መቅደስ ውስጥ ያዙት ክሱን ይሁን። ከዚህ በላይ አሉ። ከዚህ በላይ ግሪኮችን ወደ ቤተ መቅደስ ያስገባ የግሪክ ሰዎችን በነገራችን ላይ አሕዛብ በቅንስ ውስጥ አይገባም። ታቹራ ያኔ ስለ ታባርናክል ስንማር የሴቶች ቦታ የአሕዛብ ቦታ የቄሳውስቱ ወይንም የፕሪስት ቦታ አለ። አሕዛብ ወደ መቅደሱ እንዲገቡ አይፈቀደም። ስለዚህ ከዚህ ሁሉ በላይ ወደ ቤተ መቅደስ ያስገባ የግሪክን ሰዎችን ያስገባ ይሄን የተቀደሰ ስፍራ የሚያረክሰው እሱ ነው። ቁጥር 29 ይሄንንም ያሉት ቀደም ሲል የኤፌሶኑ ሰው ማን ነው አንብቡልኝ ጥሮፊሞ ሰን ከጳውሎስ ጋራ በከተማው ስላዩት ጳውሎስ እሱን ወደ ቤተ መቅደስ ይዞ የገባ ስለመሰላቸው ከተማው ውስጥ አይተውታል። ከኤፌሶን የመጣ ሰው የዳነ ሰው ነው አዛብ ነው ከተማው ውስጥ አይተዋል። አሁን ከሱ ጋር ስለታየ አሁን ቤተ መቅደስ ይዞ የመጣ ስለመሰላቸው እስቲ ትንሽ እግረ መንገድ አፕሊኬሽን እናርግ እዚህ ላይ ስለመሰላቸው ይሄ አሰምሽን የሚባለው ስለመሰላቸው በነገራችን ላይ ብዙ ጊዜ ስለሚመስለን አንዳንድ ነገሮች ስለሚመስሉን በመሰለኝ ስለመሰለኝ ነው እውነቱንና ህርግጡን ስለሳናቅ በመሰለኝ የምንሳሳተው ስታት በጣም አደገኛ ጉዳት አለው በቤተ ክርስቲያኑስ። አሁን ጳውሎስ እንዲያዝም እንዲወነጀልም ያደረገው አንዱ ነገር ይሄ ነው። ተጨማሪ ነገር ነው በርግጥ ሌላ ነገር አለ። አንዱ ነገር አሕዛብን ሰዎችም ተነስተው በታላቅነት የተነሱት አይሁድ አይሆኖ ያወቀ አሕዛብን ቤተ መቅደሱስ ማምጣት ለአይሁድ ትልቅ ብላስፌሚ ነው ስድብ ነው። እግዚአብሔርን ቤተ መቅደሱን ሳይሆን የቤተ መቅደሱን ባለቤት እግዚአብሔርን መዳፈር ነው እና መስሏቸው ነው እንጂ ጳውሎስ ይዞም አልገባም። ጳውሎስ ያቃል በክርስቶስ ኢየሱስ አንድ እንደሆነ ያቃል ወንድሙ እንደሆነ ያቃል ወደ ላይኛው መቅደስ እንደገባ ያቃል። ይሄ በአሕዛብ ጓደኛው ወዳጁ ወደ እግዚአብሔር ቅዱስ ቅዱሳን በክርስቶስ ኢየሱስ እንደገባ ያቃል። ወደ አይሁዶች መቅደስ ግን እንደማይገባ ስርዓቱ እንደማይፈቅድለት ያቃል። ስለዚህ ይዞት አልመጣም። ስለዚህ ክሳቸው ነው የህዝቡን ክስ ይሁን ወንጀሉን 28 ላይ ቁጥር 28 ሶስት ወንጀል ነው። ህዝባችንን ያጠላላል አይሁድን ማለት ነው። ህጋችንን የሙሴን ህግ ያጠላላል እንዲሁም ይህንን ስፍራ ቤተ መቅደሱን ያጠላላል። በማጥላላት በየስፍራ ሁሉ ያጠላላል እንዲሁም ከግሪክ የሆኑ ሰዎችን ደግሞ በቤተ መቅደስ ያስገባ ይህንን ስፍራ ያረክሳል። ይህን ስትሰሙ ምን ትዝ ይላችኋል? ትዝ ይላችሁ ከሆነ እስጢፋኖስ የተወነጀለበት ወንጀል ትዝ ይላችኋል? እስጢፋኖስም እንዲህ ነው። ይሄን መቅደስ ያጥላላል፣ የአይሁድን ህግ ይቃወማል፣ አባቶች ያስተላለፉትን ወግና ስርዓት ይቃወማል ብሎ የሚዋሹ ሰዎች ምስክር ነው ያመጡበት። እንደሱ ተከሶ ምንድን ነው የገጠመው? እስጢፋኖስ ተወግሮ መሞት ነው። ጳውሎስ እስጢፋኖስ ሲወገር ነበረ። አሁን በጳውሎስም የተከሰሰውን ክስ ይዩ። ኤግዛክትሊ አንድ አይነት ነው። ህዝብን ያጥላላል አይሁድን፣ ቤተ መቅደሱን ያጥላላል፣ የሙሴን ህግ ያጥላላል። ጳውሎስ አሁን ምናልባት በአእምሮ ሳይመጣ አይቀርም። እስጢፋኖስ ሲገደል የነበረው ክስ እሱ ነው። እሱ ብቻ ሳይሆን ጌታ ኢየሱስ ክርስቶስ የተከሰሰበት ክስ ምንድን ነው?
ይሄን መቅደስ አፈርሳለሁ ሰራለሁ ስላላ አይደለም። ስለዚህ በመቅደስ ላይ ለሚነሱ ሰዎች አይሁዶች በቤተ መቅደሳቸው በሕጋቸው እና በአይሁድ ላይ ለሚነሳ ሰው የመጨረሻ ፍርዳቸው ሞት ነው፣ መግደል ነው። እስጢፋኖስንም ገለውታል፣ ጌታ ኢየሱስንም ገለውታል፣ ጳውሎስንም አሁን ሊገሉ ነው የተነሱት። የሚመልጥበት ነገር አይደለም። እዩ ቁጥር 29:30 ላይ ይሉ ከተማው በሙሉ ታወከ። ኢየሩሳሌምን ማነው ኤፌሶንን አውቀው የነበሩ መጡ። ከተማው በሙሉ ታወከ፣ ህዝቡም ከያቅጣጫው እየተሯሯጡ መጡ። ጳውሎስንም ይዘው ምን ያደርጉት? እየጎተቱት ከቤተ መቅደሱ ግቢ አወጡት። በሮቹንም ወዲያው ተዘጋ፣ ርኩስ ስለሆነ ወዲያውኑ ከቤተ መቅደስ አወጡት፣ በሩን ተዘጋ። እየጎተቱ ልክ አሕዛብ ቤተ መቅደሱ እንደገባ እየጎተቱ አወጡት፣ ተዘጋ። ቁጥር 31 ላይ ሊገድሉት ሲፈልጉ የኢየሩሳሌም ከተማ በፍጹም ታወከች። ወሬውም ለሮማ ጦር አዛዥ ደረሰው። እሱም ወዲያው አንዳንድ የጦር መኮንኖችና ወታደሮችን ይዞ እየሮጠ ወደ እነሱ ወረደ። እነሱ መኮንኖችና ወታደሮችን ባዩ ጊዜ ጳውሎስን ምን አደረጉ? መደብደብ ተው። እግዚአብሔር በሚቀጥለው ምዕራፍም ይናገራዋል፣ አይዞ አትፍራ፣ እኔ ካንተ ጋር ሆናለሁ፣ ማንንም ክፉ ሊያደርግብህ አይችልም ብሎታል በቆሮንቶስ። እዚህ ላችሁ እንደሆነ አሁንም ደግሞ በሮም ቆመት መሰክርልኛለህ ብሎ አፈቃዱ ሐሳቡ ስላለ ጳውሎስም ወደ ሮም የመሄድ ሐሳብ ስለነበረ እነዚህ ሰዎች ከመግደላቸው በፊት እግዚአብሔር የሮማውያንን መንግስት አነሳሳና ታደጉት። ተያዘ፣ በሰንሰለት ገባ። ቁጥር 33 የጦር አዛዡም ቀርቦ ያዘው፣ በሁለትም ሰንሰለት እንዲታሰር ትእዛዝ ሰጠ። ከዚያ ማን መሆኑን ምን እንዳደረገ ጠየቀ። ጳውሎስን አይቶ ታያቅም የጦር አዛዡ። እና ህዝቡም ከፊሉ አንድ ነገር ሲናገሩ ኤፌሶን ትዝ ይላቸዋል፣ ግማሹ ሌላ ግማሹ ሌላ፣ ለምን እንደመጡ እንኳን አያውቁም እንደሚል ህዝቡ ከፊሉ አንድ ነገር ሲናገር ከፊሉ ደግሞ ሌላ ነገር ይናገር ነበር። ከጫጫታው የተነሳ አዛዡ ምንም ነገር ሊሰማ አልቻለም ጳውሎስን። ስለዚህ ጳውሎስን ወደ ጦር ሰፈር እንዲወስዱ አዘዘ። ቁጥር 35 ከህዝቡ ሁካታ የተነሳ ጳውሎስ ወደ መውጫው ደረጃ ሲደርስ ወታደሮች ይሸከሙ ዘንድ ግድ ሆነባቸው። ከኋላ የተከተሉት ህዝቡ አስወግደው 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 እያሉ ጮኸው ነበር። ጳውሎስ ወክ እያደረገ እንኳን መሄድ ስላቃተው ስለዚህ ወታደሮች ተሸክመውት ወሰዱት። በአንድ ድምፅ ሰዎቹ ተነስተው አስወግደው አስወግደው ግደለው አሉ። የማን ትዝ ይላችኋል? የኢየሱስ ክርስቶስ። ጳውሎስ የእግዚአብሔር ዓላማ ሆኖ የሮማን ወታደር ባይሆን ኖሮ የዛን ቀን አልቆለት ነበረ። ሉቃስም እዚህ ጋር ያቆም ነበር። ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። አትፍራ፣ ዝም አትበል፣ ገና ትቆምልኛለህ በሮም ፊት ስላለው እግዚአብሔር ጊዜው ዘመኑ ስላልደረሰ ሸፈነው። የሮማንን ወታደር አስነስቶ ወጣ። ቁጥር 37 ወታደሮቹ ወደ ጦር ሰፈር ይዘው ሊሄዱ ሲሉ ጳውሎስ ጦር አዛዡን እንዲህ አለው፣ አንድ ነገር እንድናገር ፍቀድልኝ አለው። አዛዡም እንዲህ አለው፣ እንዴ የግሪክ ቋንቋ ታውቃለህ? እንዴ አንተ ከዚህ ቀደም አመፅ አስነስቶ 4000 ነፍሰ ገዳዮችን ወደ በረሃ ያሸፈተው ግብፃዊ አይደለህም? እንዲህ አለው። ግብፃዊ መስሎታል። ከዚህ በፊት የተነሳ አንድ ሽፍታ አለ፣ እሱ አይደለህም እንዴ አንተ አለው። ጳውሎስን ይሆን ኩራቱ። ጳውሎስ እኔማ ግብፃዊ አይደለም አይደለም ታውቃላችሁ፣ አይሁዳዊና ግብፃዊ ድሮም ዘንድሮም እኔ ግብፃዊ አይደለሁም። እኔስ በኪሊቅያ ያለች የታዋቂዋ የጠርሴስ ከተማ ነዋሪ የሆንኩ አይሁዳዊ ነኝ። የዚች ከተማ ነዋሪ ነኝ፣ አይሁዳዊ ነኝ። ለሕዝቡ ንግግር እንዳደረግ ፍቀድልኝ አለው። እንናገር ጳውሎስም የጦር አዛዡን ካስፈቀደ በኋላ በደረጃ ላይ ቆሞ ሕዝቡን በእጁ ጠቀሰና ሁሉም ጸጥ ባሉ ጊዜ በዕብራይስጥ ቋንቋ እንዲህ አለ። ጸጥ አለ። ጳውሎስ በጣም ብልህ ሰው ነው። ግሪክ ለሚናገረው
በግሪክ ቋንቋ ብራይስ ለሚናገረው ሰውን ቋንቋውን እንደመናገር ሐሳቡን የሚስብ ነገር የለም። እና ዲያውን ሞሉስ ሄዳቸው እና እንደዚህ ያገር ፈረንጅ ተታገኙ ደናስልኝ ሲሏቸው እንዴ አማርኛ ተካለ እንዴ ብለን ከሌላ ፈረንጅ ልግልባችንን ይስባል አይደል? ደሞ ያገራችን የወንዛችንን ቋንቋ ተገናኝተን ስታወራ እንዴ ነው አንተ ከየት ነህ? ከምራብ ነህ? ከሰሞን ከሰሜን ከደቡብ ነህ? ከምን ተባለ? ሲባኔ አቲ ሲዳንቾ ሲሉ አሃ ሲዳሚኛ የጌኖ ሲሉ ሲዳሚኛ ታቃለ ሲ ዋው በቃ ያከባበየ ልጅ እንደሆነ አቃለ አይደለም እነዚህን ስናቅ እና ለነዚህ ሰዎች በቋንቋቸው ለግሪኩም በቋንቋው ተናገረ እነዚህ ሰዎች ሊሰሙት አደመጡ ጸጥ አለ። የሚቀጥለው ሳምንት ምን እንዳወራ የሚቀጥለው ሳምንት እናያለን። ተሰብስበው ምን እንደ ይሄ ሁሉ አቴንሽን ይሳበ የሚቀጥለው ሳምንት እናያለን እንዳትቀሩ። ዛሬ ግን ከዚህ ታሪክ ምንድነው የምንማረው ነው አንብባችሁ ነው። ከዛ ዋው ስለ ወንጌል ጳውሎስ የከፈለውን ዋጋ አብረን እናያለን። እንግዲህ ምን እናድርግ? ጳውሎስም ብሎታል እንግዲህ ምን እናድርግ? እንደዚህ ወሬ ሰምተዋል፣ ህጉን ትቃወማለህ ተብሎ ተሰምተዋል፣ እንግዲህ ማድረግ ያለብህ ነገር ብሎ ለነሱ ሰጡት። እንግዲህ እኛ ሆነን ስንሰማ ስለ ወንጌል ምን እናድርግ? ላሳስባችሁ ወዳለሁ ከምን ጊዜው የሚልቅ አሁን የልቤን ነው እንደ ቤተሰብ እንደ መጋቢም እንደ ወንድም ነው የምነግራችሁ። በደንብ አዳምጡኝ። በጌታ በነበርኩባቸው ጊዜያቶች ማለት ነው የአስረኛ ክፍል ተማሪ ሆኜ ነው ጌታን የተቀበልኩት። በጣም የአስራ ስድስት ዓመት ልጅ ነበርኩ። ዛሬ 51 ዓመቴ ነው። ስንት ዓመት ሆነ ጌታ? የሚገርም ነው። በእነዚህ ጊዜያት ሁሉ ወንጌል አነባለሁ። እግዚአብሔር እንደረዳኝ አነባለሁ፣ እሰማለሁ። ስመጥሩ የሆኑ ወንጌላውያኖች አባባ ሻኛ፣ አባባ ሚኪያስ የሚባሉ ነጋሻ ፈወርቅ፣ ትልልቅ ሰዎች አባባ ኬሜሬ፣ በድሮ ምናምን በታሪክ የምናውቃቸው ሰዎች ዛሬ በሕይወት እንኳን የሌሉ፣ ስለ ወንጌል የመጀመሪያ ቃል ከእነሱ ወንጌል ምን ማለት እንደሆነ የነገሩን ኖሮውም ያሳዩን ስለ ወንጌልም ኖሮ የሞቱ ሰዎች ናቸው። ስለ ወንጌል ሳስብ ከምን ጊዜው ይልቅ በጣም እያሳሰበኝ ያለ ዘመን ቢሆን አሁን ነው። የወንጌል ትርጉም ለቆ የወንጌሉ እምብርት ክርስቶስ መሆኑ ቀርቶ ብዙ ነገሮች ወንጌሉስ ገብተው ክርስቶስ ከወንጌል ወጥቶ ያለንበት ዘመን ነው። ሚገርመው የሚያሳዝነው ደግሞ በውጭ ያሉ ሰዎች ሳይሆን እኛ የወንጌል አማኝ ቤተክርስቲያን ይሆን ሰዎች ወንጌሉ የወንጌሉ ነገር ወጥቶ ወንጌል የሚባል ነገር ከላይ ተሰጥቶን ይሄንን ፓኬጅ ለምደን እውነተኛ ወንጌል ጠፍቶብን እንደጠፋብን እንኳ ሳናቀ ይቀርንበት ዘመን ነው። እጅግ አሳሳቢ ዘመን ነው። ባለፈው 500 ዓመት የፕሮቴስታንት ሙቭመንት ሪፎርሜሽን ስናከብር እዚያ አይተናል ኦክቶበር ላይ 500 ዓመት ብቻ ነው እነ ማርቲን ሉተር ተነስቶ በብዙ ዋጋ መዳን በክርስቶስ ብቻ መዳን በጸጋ ብቻ መዳን በእምነት ብቻ በእግዚአብሔርና በሰው መካከለ ያለው ክርስቶስ ብቻ ቤተክርስቲያን መሰረቷ ለታስተምር ለምምዷ የሚገባው የእግዚአብሔር ቃል ብቻ ክብር ለማንም አይደለም ለእግዚአብሔር ብቻ ብለው የተነሱበት ብዙ ዋጋ የከፈሉበት አንዳንዶች ከሞቱ በኋላ ከመቃብር ወጥተው የተቃጠሉበት እውነት ነው እኛ ጋር ያደረሰው በ500 ዘመን ባልሞላ ጊዜ። በኢትዮጵያ ታሪክ ውስጥ ደግሞ ምናልባት 100 ዓመት ቢሆን 120 ዓመት ቢሆን ነው ወንጌል ከገባ። በእነዚህ ባጭር ጊዜ ግን ወንጌል ዛሬ ወዴት ሽፍት እንዳደረገ አስባለሁ። አንዳንዴ የሚሰበከው ወንጌል ነው የሚነገረው ወይስ ወንጀል ነው እላለሁ አንዳንዴ ዝም እየሳስብ። ድሮ ወንጌልን መስበክ በነ ጳውሎስ አሁን ዛሬ እንዳየነው ጳውሎስ ወንጌልን ሲሰብክ ወንጀለኛ ነበር። ምክንያቱም ከሚያስተምረው ትምህርት ዘመኑ ከመታስተምረው ትምህርት ስላልሆነ ድሮ ወንጌል ወንጀል ነበር። ዘንድሮ ግን አደባባይ የሚሰራው ወንጀል እንደ ወንጌል ተቀብለን እውነቱ ግን ሲታይ በእግዚአብሔር ፊት ኃጢአት ነው፣ በመንግስትም ፊት ሞራል እንኳን ባላቸው ሰዎች ፊት ወንጀል ነው የሚሰራው ያለው። እና ወንጌል ነው እየተሰበከ ያለው ወይ ወንጀል ነው እየተሰራ ያለው ስለ ያሳስበኛል። በጣም ከልቤ ያሳስበኛል። እንደ ቤተሰብ ላወራችሁ ስለፈለኩ ነው። ወንጌል ሁለት ገጽታ አለው። ይሄን ሚዛን ጠብቃችሁ እንድትሰሙ እኔ ሚዛናዊ የሆነ ወንጌልን በነገራችን ላይ ሰው ወንጌልን ሲሰብክ ሚዛናዊ ነው። በወንጌል እና ስለ ወንጌል የሚለውን ነገር ያዙልኝ። እሺ በወንጌል በሉኝ እናንተ። በወንጌል እናንተ ስለ ወንጌል እናንተ ምናልባት ሌላ ቀን ልዩ ወንጌል የሚባል ይዤ እመጣለሁ እናንተ ታያላችሁ። በወንጌል ስለ ወንጌል በወንጌል ጳውሎስ
በወንጌል ጽድቅ አግኝተናል፣ ደህንነት አግኝተናል፣ በወንጌል ከእግዚአብሔር ጋር ታርቀናል። ወንጌል የምስራች ማለት ነው። ኢየሱስ ክርስቶስ ስለኛ ሞተ፣ ተነሳ፣ እኛንም ከሱ ጋር ከአባቱ ጋር አስቀመጠን። በወንጌል ድነናል፣ በወንጌል አምነናል። መጽሐፍ እንደሚል ክርስቶስ ሞተ፣ ተነሳ የሚለው በወንጌል ደህንነት አግኝተናል። በወንጌል ከጨለማ ወደ ብርሃን መጥተናል። በወንጌል ሰላም አግኝተናል። በእግዚአብሔርና በእኛ መካከል የነበረው የኃጢአት ግርግዳ ተነስተዋል። በአሕዛብና በአይሁድ መካከል የነበረው ግርግዳ ተነስተዋል። በወንጌል ቤተ ክርስቲያን ተተክላለች። እስከ ዛሬም እያነበብን ያለነው በወንጌል በወንጌል ድነት አግኝተናል። ከአሁን በኋላ የምንሄድበት ደግሞ ስለ ወንጌል፣ ስለ ወንጌል ምን መደረግ አለበት? ስለ ወንጌል፣ ስለ ወንጌል እነዚህ ሰዎች ያደረጉትን ይሁን ስለ ወንጌል ሶስት ነገር እንድናረግ ነው ዛሬ ማሳሰባችሁ። ሶስት ነገር እንድናቅ በሚቀጥሉትም ጊዜያት ይሄንን ነው እየገነባን እስከ ምዕራፍ 28 ላይ የምንሄደው። ስለ ወንጌል ሶስት ነገር፣ አንደኛ ቆሮንቶስ 9:19 ላይ ይሄንን አውጡ። መጽሐፍ ቅዱስም የያዛችሁ ብታወጡ ደስ ይለኛል። አንደኛ ቆሮንቶስ 9:19 አንድ ጥሩ ሙመንት ተጀምሯል በየቸርቹ በዚህም ሀገር በኢትዮጵያ ምድርም አንዳንዶቻችሁ ሰምታችኋል። ይሄ ባይብልን ይዘን ወደ ቤተ ክርስቲያን እንሄድ የሚለው አይታችሁታል? አትስማሙ? ልክ ነው። አይ ኖ ባይብል አላችሁ ምናምን ቨርዥን የሚባል አላችሁ፣ ግን ይሄ የተጻፈው ማለት ነው። እንትን ቆዳ ምና የሚጠበጠው የእናንተ ጥቁርና ቡናማ የሆነው ማለት ነው። ይዘን ብንመጣ ብንከፍት ጥሩ ነው። ምክንያቱም ኤሌክትሮኒክስ አሁን አንዳንድ ወጣቶቻችን ያዕቆብን ክፈቱ ሲባሉ ዘፍጥረት ጋር ምናምን የሚሄዱ አሉ በዚህ ምክንያቱም ያው እንትን ላይ ኮምፒውተር ላይ ስለጀመረ ማለት ነው። መጽሐፍ ቅዱስን ነው፣ ችግር የለውም። እሱም ግን ባይብልን ይዘን ብንመጣ ጥሩ ነው። ብንለምድ የነበረው በነገራችን ላይ እግዚአብሔር መጽሐፍ ነው፣ የዘመናት አምላክ ነው። ከዘመን በኋላ የሚመጣውን ነገር ስለሚያውቅ እግዚአብሔር ቡክ ነው የሰጠን ይላል አንድ ጸሐፊ ሲናገር። እግዚአብሔር መጽሐፍ ነው የሰጠን እንጂ ሌላ ነገር አይደለም የሰጠን። እና ስለ መጽሐፉ ብንይዘው ጥሩ ነው። በተለይ የምናገለግል ሰዎች ብንከፍተው አንደኛ ቆሮንቶስ 9:19 ስለ ወንጌል ምን እናደርግ? ሁለት ነገር። አንደኛው የመጀመሪያ ሶስት ነገር ስለ ወንጌል መሆን የሚገባንን ሁሉ እንሆን። ስለ ወንጌል ሶስቱን ዛሬ ሶስቱን እናያለን። ስለ ወንጌል መሆን የሚገባንን ሁሉ እንሆን። ይሄ ግሩፕ ሲ መሆን የሚገባንን ሁሉ እንሆን። መሆን የሚገባንን ሁሉ እንሆን። ኦኬ፣ አንደኛ ቆሮንቶስ 9:19 ላይ እዩ። ከሰው ሁሉ አርነት የወጣው ሲሆን የሚበልጡትን ምን እንዳረግ እንድጠቅም አስምሩበት፣ እንደ ባሪያ ራሴን ለሁሉ አስገዛው። ቁጥር 20 አይሁድን እጠቅም ዘንድ ከአይሁድ ጋር እንደምን እንደ አይሁዳዊ ሆንኩ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳሉ ምን አረጉ ሆኑ። ቁጥር 21 ሕግ የሌላቸውን ምን አረግ ዘንድ እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለው ሕግ ለሌላቸው ሕግ እንደሌላቸው ሆኑ። ቁጥር 22 ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነሱ ሆንኩ። ዋው! በሁሉ ነገር እንደነሱ ሆንኩ። ጳውሎስ ለምንድን ነው ይሄ ሁሉ ያደረገው? እስስት ነው እንደሱ እስስት ነው ከለሩን የሚቀያየር በጣም ኮምፕሮማይዝ የሚያደርግ ይሄ የሚያመቻምች ሰው ነው እንደ የሚመስላቸው አሁን ስታነቡ፣ ከአይሁድ ጋር እንደ አይሁድ፣ ከአሕዛብ ጋር እንደ አሕዛብ፣ ህግ ከሌለው ህግ እንደሌለው፣ ህግ ካለው ህግ እንዳለ ራሱን የሚቀያየር ነው። አንዳንዶቻችን ጥሩ ጊፍት አለን አይደለም? የማስመሰል ጊፍት የሚባለው ከክርስቲያን ጋር ስንሆን እንደ ክርስቲያን ቋንቋውን፣ ንግግሩን እግዚአብሔር ይክበር ምናምን በበጉደም ምናምን እንላለን። እዛ ደግሞ የሆነ ቦታ ስንሄድ ደግሞ ሌላ ነገር ምን እንላለን። እንደኛ የሆነ ነው እንዴ? አይደለም፣ በፍጹም። ጳውሎስ ይሄን ሁሉ ለምን አረኩ ይላል። አንዳንዶችን እጠቅም ዘንድ አንዳንዶችን አድን እንደሆነ ይህንን አደረግኩ ይላል። ዋው ዋው! አንዳንድ እዚህ ሀገር ሚሽነሪዎች አሉ፣ ዳውንታውን
ጋንጎችን አከባቢ ለመድረስ እግዚአብሔር ጠርቶናል ብለው የሚሄዱ አሉ። ሜጋለግሎና ሲለብሱ እንደነሱ ነው። ትልልቅ ታቶ አላቸው፣ ኢሪንግ አላቸው፣ ጸጉራቸው ምናምን ያረጋሉ። ሱሪያቸውን ዝቅ አርገው ነው የሚሄዱት። ከተማ ዳውን ታውን ስትተዋያቸው ትክክለኛ ጋንግ ነው የሚመስሉት እነሱ። ግን ጋንጎችን ለመድረስ እንዲህ ከረባት አርገ ምናምን ብትመጣ ይቀርባል እንዴ? አይቀርባም። ግን ጥሪ ስላላቸው የነዚህ በርደን ስላላ እነሱን መስሎ ሜኑ የሚያገለግሉ አሉ። እንደዚህ አይነት ሰው እዚህ ቸርች ቢመጣ እንዴት ነው ትቀበሉታላችሁ እንዴ? እዚህ ቸርች እንደዚህ አይነት አለባበስ የለበሰ ቢመጣ በኢየሱስም የትም መንፈስ ውጣለት ነው ምንለው አይደለም? ከእንትኑ ጋር ምክንያቱም ከአለባበስ ጋር ስለምናይ ነው፣ በእኛም ነገር ስለማይሆን ነው። ማን ይችለውን እናድርግ ማለት አይደለም። ስለዚህ አሁን አንዳንዶቻችሁ በልባችሁ እንግዲህ ሊከር ስቶር ይሄ ሲጠጡ የሚያመሹት ጋር አለ አይደለም? እዛም እየሄድን በቃ እንጠጣ ነው እንደ ልክ እነሱ መሰውረት መምጠት አልወጣኝም። ገልብጣችሁ አታድምጡኝ። ግን ጥሩ ያላቸው ሰዎች ሰዎችን ባህላቸው መስሎ ለመምጣት አምላክ ታውቃላችሁ፣ ኢንካርኔሽን የሚባል ነገር አለ በቲዮሎጂ። አምላክ ነው ኢየሱስ ወደ ምድር ሲመጣ አምላክ ሆኖ ነው የመጣው? ምን ሆኖ ነው? ሰው እኔና እናንተን መስሎ እንደ በምስሉም የባሪያ መልክ ይዞ ነው የመጣው። ሕፃን ሆኖ ነው እንደውም የመጣው። ልክ እኛ ወደዚህ ምድር እንደምንመጣ ማንም ሰው ወደዚህ ምድር እንደሚመጣ ሕፃን ሆኖ ነው የመጣው። ምድር ልትቀበለውም አትችልም ነበር። እንደኛ ሆኖ አደገ። ለምን? የእኛን መስሎ መጣ። ለዚህ ነው የገባን። የዕብራውያን ጸሐፊ በነገር ሁሉ ሊራራልን የሚችል እንደኛ የሆነ ሰው የሆነ ሊቀ ካህን አለን። እኛን መስሎ የኖረ ነው። መራብን ያውቃል፣ መጠማትን ያውቃል፣ ሐዘንን ያውቃል፣ ሁሉ ነገር ያውቃል ከኃጢአት በስተቀር እንደሚል ሊራራልን የሚችል እኛን ነው። ከእኛ አንዱ ሆነ። ታውቃላችሁ፣ ሰው ከእግዚአብሔር እንደ አንዱ መሆን ፈለገ። የመጀመሪያው አዳም ትልቁ ጥማቱ እግዚአብሔር መሆን ነበር የፈለገው። ነገር ግን እግዚአብሔርን መሆን አልቻለም። የዘላለም ኃጢአት ነበር። ግን እግዚአብሔር አንተ ወደ እኔ ሳትሆን እኔ አንተን እመስላለሁ ብሎ በክርስቶስ ኢየሱስ መጣ። ክብር ለእግዚአብሔር ይሁን። ይሄ ነው ትልቁ መልእክቱ። ስለዚህ ጳውሎስ ስለ ሁሉ ሆንኩ እነሱን እጠቅም ዘንድ ስለ ወንጌል ሁሉን እንሆን። ሁለተኛ ስለ ወንጌል ማድረግ የሚገባንን ሁሉ እናድርግ። ይሄ መሆን የሚገባንን ሁሉ እንሆን በሉኝ እናንተ። መሆን የሚገባን ሁሉ እንሆን፣ ማድረግ የሚገባንን ሁሉ እናድርግ። ድርጊት ይሄ መሆን ነው፣ ይሄ ድርጊት ነው። አንደኛ ቆሮንቶስ 9:23 ላይ ይሄንን ቃል ሲጨርሰው እንዲህ አለ፣ በወንጌልም ማህበርተኛ ሆን ዘንድ ስለ ወንጌል አንዳንዱን አደርጋለሁ፣ አብዛኛውን አደርጋለሁ። ስለ ወንጌል ምን አደርጋለሁ? ሁሉን አደርጋለሁ። ስለ ወንጌል ሁሉን ማድረግ የምችለውን ሁሉ አደርጋለሁ። ስለ ወንጌል ማድረግ የሚገባኝን የምችለውን ሁሉ ነገር አደርጋለሁ። ምን አይነት ነው ጳውሎስ የገባው ነገር? ገብቶኛል ወይ እላለሁ ሁኔ። አሁን ሳጠና እኔ ጳውሎስ የተረዳው ነገር ተረድቻለሁ ወይ? ለዚህ ሰው የበራለት ነገር በርቶልኛል ወይ? ይህ ሰው ያወቀው ነገር ምንድን ነው? እግዚአብሔር ወይ ባክነንም አይኔን ክፈት እላለሁ። ስለ ወንጌል ሁሉን አደርጋለሁ። በእርግጥም ሁሉን ያደረገ ሰው ነው። ሁሉን የሆነ ሁሉን ያደረገ ሰው ነው። ስለ ወንጌል በወንጌል ማበርተኛ ሆን ዘንድ ስለ ወንጌል ሁሉን አደርጋለሁ። እናንተ ግሩፕ ስለ ወንጌል መኖር የሚገባንን ያህል እንኖር። መኖር የሚገባንን ያህል እንኖር። እሺ፣ መሆን የሚገባንን እንሆን፣ ማድረግ የሚገባንን እናድርግ፣ መናገር የሚገባንን ያህል እንናገር። ስለ ወንጌል መናገር የሚገባንን ያህል እንናገር። ኤፌሶን 6:20 ላይ ጳውሎስ ነው። አሁንም የኤፌሶን ሰዎች ናቸው ይህን ያስቸገሩት በብዙም ነገር የሆኑት። ለእኒህም ከተማ ነው ይህን ጸልዩልኝ ያለው። ስለ ወንጌል በሰንሰለት መልእክተኛ የሆንኩ ምንድን ነው የሚለው? መናገር እንደሚገባኝ ስለ እሱ በግልጥ እናገር ዘንድ ለምኑ። መናገር እንደሚገባኝ ስለ እሱ በግልጥ እናገር ዘንድ ስለ እኔ ለምኑ። ጳውሎስ ነው መናገር የሚገባኝን ያህል እንድናገር ስለ እኔ ለምኑ። መሆን የሚገባኝን ያህል እሆናለሁ፣ ማድረግ የሚገባኝን አደርጋለሁ፣ መናገር የሚገባኝን ደግሞ እናገራለሁ ያለ ሰው ነው። ዋው! እስቲ እንፈትሽ በእነዚህ ነገር ነው የተቀመጥንበት። ምናልባት አጋጣሚ ሊሆን ይችላል፣ ወይ ድሮ የምንቀመጥበት ሊሆን ይችላል። እዚህ ቻሌንጅ ላድርጋቸው በየወንበሩ። ስለ ወንጌል መሆን የሚገባችሁ ሆናችኋል? እዚህ ያላችሁ መሆን የሚገባችሁን ሆናችኋል? ስለ ወንጌል ጸልያላችሁ?
ወንጌል ያውኑን ህልውና ሰጥቷቸዋል። ለእግዚአብሔር ልጅ አርጓቸዋል። ከጨለማ ወደ ህይወት አምጥቷቸዋል። ከገሃነም ወደ ዘላለም ህይወት አምጥቷቸዋል። ወንጌል ብዙ አድርጓቸዋል። ሆኖ ብቃት ሰጥቷቸው በወንጌል የተነሳ ያሉናችሁትን ሆናቸዋል። ስለዚህ ስለ ወንጌል ደሞ መሆን የሚገባቸው ነገር እግዚአብሔር ይጠይቃል። ጌታ ኢየሱስ ራሱ ስለኔና ስለ ወንጌል ቤቱን ብርቱን ዳሩን ኑሮውን ያልተወ ለኔ ሊሆን አይገባም። የተወ በዚህ ምድር መቶ ጥፍ በሚቀጥለው የዘላለም ህይወት ይቀበላል። ስለ ወንጌል መሆን የሚገባንን እንሆን። ስለ ወንጌል ማድረግ የሚገባን ታረጋላችሁ? ወንጌል የሚጠይቃችሁ ወንጌል ዲማንድ የሚያደርገው ማድረግ የሚገባችሁን ነገር ታደርጋላችሁ? ምንድነው ወንጌል እንድናደርግ የሚጠይቀው? በሚቀጥሉ ጊዜያት አብረን እናያቸው ብዙ ነገሮች አሉ። ወንጌል እንድናደርግ የሚጠይቀን ምንድነው ማድረግ ያለብን? ስለዚህ ወንጌል ይሄ ወንጌል እስከ ምድር ዳርቻ እንዲሰበክ ምን እያደረጋችሁ ነው? ምንድነው የምታደርጉት? እንደ ግለሰብ እንደ ቤተሰብ እግዚአብሔር ይሄ ወንጌል እስከ ምድር ዳርቻ ድረስ እንዲሰበክ ሰዎች ሁሉ መዳን እንዲያገኙ ምን እያደረጋችሁ ነው? እዚህ ግሩፕ ያላችሁ እናንተንም ልጠይቅ። ስለ ወንጌል መናገር የሚገባችሁን ትናገራላችሁ? አንደበታችሁ ክፍት ነው? ታወራላችሁ? ትናገራላችሁ? የመካኒሳ መዘምራን መዝሙር ነበር፣ እልፍ ልሳን ሺህ አንደበት ኖሮኝ ቢሆን ምን አለበት፣ ስለ አምላኬ ድንቅ ስራ ድመሰክር እንዳወራ። የመዝሙር ሲዘመር በልጅነት ወራት ያስባለሁ እና በጣም የጠማቸው ይህን መዝሙር ሲጽፉ ምን አለ፣ እግዚአብሔር እልፍ ልሳን ቢሰጠኝ፣ ብዙ አንደበት ቢሰጠኝ፣ በየሰጠኝ አንደበት ሁሉ ስለ እግዚአብሔር አወራለሁ ይሉ ነበር። አንድ እንኳን አንደበት ኖሮኝ ስለ እግዚአብሔር ሳላወራበት ስቀር። ለወንጌል መናገር የሚገባንን እንናገር። እውነቱ ሲነገር ይሄ ወንጌል ያልተነገረ ይሄ ወንጌል ያልተበሰረ ምን ሊበሰር? ይህን ሰመራይ ሲያደርገው ጳውሎስ ስለ ወንጌል መሆን የሚገባንን መሆን፣ ማድረግ የሚገባንን ማድረግ፣ መናገር የሚገባንን ማድረግ በአጭር ቃል እንዲህ ተቀልለዋል። ፊልጵስዩስ 1:27 ላይ ይህንን ቃል በልባችሁ ውስጥ እንድናኖር ቤታችሁ ሄዳችሁ ስታነቡ በእነዚህ ሰሞን ሐዋርያ ሥራ እስከ ምዕራፍ 28 እስከሚያልቅበት ድረስ ይህንን ቃል በልባችሁ ስላሳስባችሁ እወዳለሁ። እንደ ቲም አርገን ፊልጵስዩስ ላይ 1:27 እንዲህ ይላል። በአንድነት እናንብበው። በአንድ ልብ ስለምን አይሰማም ወገኖች? በአንድ ልብ ስለ ወንጌል ሃይማኖት አብራችሁ ምን እያረጋችሁ? እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ ሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። እስር ቤት ውስጥ ሆኖ ነው። ለክርስቶስ ወንጌል እንደሚገባ ኑሩ። ለክርስቶስ ወንጌል እንደሚገባ ኑሩ። በጣም አንዳንድ ነገር እየታዘብኩ ነው። ልምጣ። መዝሙር እንኳን ስንዘምር የተዘመረም ሳይ፣ በየቸርቹ ሳይ፣ በዩቲዩብ ሳይ፣ ካሴት ላይ ሳይ፣ አንዳንዴም እዚህ ኖቲስ ሳረግ ፊት ለፊት ስለምቀመጥ ዞር ብዬ አላይም፣ ግን ሳይ በጣም የገረመኝ የታዘብኩት በጣምም ያዘንኩት በራሴም ማለት ነው፣ ብዙ መዝሙር ስለ እግዚአብሔር ቅድስና፣ ስለ እግዚአብሔር ልዕልና፣ ስለ እግዚአብሔር ዘላለማዊነት፣ ስለ እግዚአብሔር ማንነት የአምልኮ መዝሙር ሲዘመር ብዙም በቃ ኤግዛይትመንት የለንም። ግን ወደኛ ሲዘመር እግዚአብሔር ያደርጋል ሲባል፣ ይሰጣል ሲባል፣ ያበዛል ሲባል፣ ያሳካል ሲባል፣ ያሻግራል ሲባል ምናምን ሲባል ሁሉ ነገር ይለወጣል። ቤት ሁሉ ይንጋጋል። ይገርም ነው። እስቲ ተመልከቱ፣ ኖቲስ አድርጉ። መዝሙር ለማን ነው? ዘምሩ ለአምላካችን፣ ዘምሩ ዘምሩ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ምንድን ነው? ንጉስ ነውና በማስተዋል ዘምሩ። መዝሙሮቻችን ሁሉ ስናያቸው እኔ ከራሴም ከልቤም ጋር የተሳሰብኩት እናውም አንዳንድ አሁን ለሚጽፉ ሰዎች ለመዘምራንም እያወራው ኮንቨርሴሽን ጀምሮ ያለው ምን አለ፣ አንድ ቀን ሁለት ቸርች ውስጥ በአንድ ሄድኩኝ። አንዱ የባፕቲስት ቸርች ነው።
አንዱ ደግሞ ኢንዲፔንደንት ቸርች ነው። አንድ ባንድ ቀን ነው እንዳጋጣሚ ሄድኩት እና ባፕቲስት ቸርች ሲጄ ተክላላ መዝሙሩ ስለ ግሬስ ስለ ክሮስ ስለ ወንጌል ስለ ሚሽን ነው። አንዳንዱም ከሄምቡክ አንዳንዱም ኮንቴምፖራሪ የሆኑ መልእክቶች ወንጌል የሚናገሩትም ሰውንም ሞቲቬት የሚያደርጉ ክርስቶስ ሞተልን ተነሳልን ወንጌልን ሰጠን እና በጣም ዲፕ የሆነ መዝሙር ነው። ደን የዛኑ ቀን ማታ ደግሞ ሌላ ቸርች ሄድኩ። በነገራችን ላይ ሁለቱም የፈረንጆች የአሜሪካኖች ቸርች ነው። ኢታፕን ቱ ቢ የጠዋቱ የነጭ ነው፣ የከሳ ማታ የኩበት የጥቁር ቸርች ነው። እና እዛ ሲሄድ I want it now. I want it here. Now and here. No, mazmuru taklala. Zi, ahun. Zi, ahun. Na, taklala. Me, us, we. No, mazmuru. Na, batam excitement ala. Desilal, mamun, tunu, bitu, mila, yer, mamun. Desulo, yimbaka. Zizim, yayo. በኋላ ክሊክ አረገብኝ። በጣም ጠዋት የነበርኩበትና የቱ ነው ትክክል የቱ ነው ሮንግ እያልኩ አይደለም። ሁለቱም ያስፈልጋል፣ ሁለቱም ያስፈልጋል። እግዚአብሔርን ልናመልከው ይገባል፣ ሰው ይገባል። ግን ለእኛ ሲሆን ያለን ኤግዛይትመንት እሱን ስናመልክ ያዳንን ኤፌሶን ላይ ስታዩ ያዳንን መንፈሱንም የሰጠን እንደ ቃብድም የሰጠን ከጨለማ ብርሃን ከጨለማ ወደ ብርሃን ያወጣን ከገሃነም ያወጣን እኛ ላይፍን ኢንጆይ እንድናረግ ብቻ አይደለም አንዱ ቢሆን ነው ዋና አላማው ስሙ ይመሰገን ዘንድ ይሄንን በክርስቶስ ኢየሱስ በማድረግ ይመሰገን ዘንድ በመስቀል ላይ የሞተልን ይመሰገን ያሚያኖረን ይመሰገን ዘንድ ነው እሱ ይከብር ዘንድ ይመሰገን ዘንድ ይሄን አደረገ ወገኖች ሆይ ሲወደራሳችን እኔ እግዚአብሔር ረድቶናል እዚህ ቤት ያለነው እግዚአብሔር ረድናን ሰዎች ነን ብዙ ነገር አለን ቆም ብለን ብናስበው ጤና ሰጥቶናል ትዳር ሰጥቶናል ልጆች ሰጥቶናል ስራ ሰጥቶናል ምንኖርበትን ቤት ሰጥቶናል እግዚአብሔር አብዝቶልናል ምናልባት የዛሬ 10 ዓመት 20 ዓመት ከነበርንበት 30 ዓመት ወደ ኋላ ስንሄድ እግዚአብሔር አስገራሚ ነገር ነው ያደረገልን የዛሬ 30 ዓመት እና 20 ዓመት በነበርንበት ቦታ እሺ አንድ ሰው ተነስቶ ትንቢት ቢናገር እንዲህ ቢለን ትሄዳላችሁ አሜሪካ የሚባል ሀገር ትሄዳላችሁ ኖርዝ ካሮላይና የሚባል ከተማ ትቀመጣላችሁ ታገለግሉኛላችሁ ትኖራላችሁ ጥሩ ቤት ትገዛላችሁ ጥሩ መኪና ትነዳላችሁ ታገባላችሁ ልጅ ትወልዳላችሁ ታገለግሉኛ ቢሎ ቢላችሁ ተው አትዋሽኝ ምን ነው ይሄን ነገር እግዚአብሔር ያኖረን ነው በወንጌል ያገኘነው ብዙ ነው ወገኖች ሆይ በወንጌል የተሰጠን ብዙ ነው በወንጌል የተደረገልን ብዙ ነው በወንጌል የተቀበልነው ብዙ ነው በወንጌል የሆነው መሆን ብዙ ነው በወንጌል ክርስቶስ ያደረገልን ብዙ ነው ዛሬ ግን ጥያቄው ከኛ ስለ ወንጌል ምን ያረግን ነው ስለ ወንጌል ምን ይሆንን ነው ስለ ወንጌል ምን ያረግን ነው ስለ ወንጌል ምን እየተናገርን ነው ምን ያወራን ነው ስለ ወንጌል ስለ ወንጌል ኢየሱስ ዳት ጋም ላይ ግቡና ስለ ወንጌል ብላችሁ ጻፉና ጉግል አድርጉ አጥኑት ስለ ወንጌል ስለ ወንጌል ስለ ወንጌል የተባለው ነገር ይው አጥኑ እንዴት ልብን የሚማርክ ነገር ነው ልብን የሚያነሳሳ ነገር ነው እነዚህ የቀደሙ ሰዎች ስለወለካ በወንጌል ብቻ ማግኘት ሳይሆን ስለወንጌል ያጡ ነበር በወንጌል ይቀበሉ ነበር ስለወንጌል ያጡ ነበር ስለወንጌል ይከብሩ ነበር ስለወንጌል ይዋረዱ ነበር በወንጌል ጤና ይሆኑ ነበር ስለወንጌል ይታመሙ ነበር በወንጌል ድል ያደርጉ ነበር ስለወንጌል ድል ይደረጉ ነበር በወንጌል ያሸንፉ ነበር ስለወንጌል ይሸነፉ ነበር ለጳውሎስ ታሪክ ነው በወንጌል ያገኙ ነበር ስለወንጌል ይሰጡ ነበር በወንጌል ማንነታቸው ይቀየር ነበር ስለወንጌል ደግሞ የሰውነትን ማንነት ይለቀይሩ ነበር በወንጌል ያገኙትን ስለወንጌል መስዋዕት ያደርጉ ነበር በወንጌል የተቀበሉትን ስለወንጌል ይሰጡ ነበር ሚዛናዊ ይሁን ወንጌል የት እየደረሰ ነው እሰጋለሁ የሚቀጥለው ትውልድ ምን አይነት ወንጌል ያገኝ ይሆን ብዬ እሰጋለሁ የሚቀጥለው ትውልድ ጥሩ ነገር መስጋት ጥሩ ነው ግን እግዚአብሔር በየዘመናቱ ኤልያስን ትዝ ይላችኋል አይደለም ጌታ ወይ ነቢያትን ገደሉ መሠዊያን አፈረስኩ እኔ ብቻዬን ቀረሁ ሲል ኖ ኤልያስ ተሳስተሃል ለምንም ያልሰገዱ ምርጥ ቅሬታዎች አሉኝ ብዙ ይሆኑ 7000 ሰዎች የሚደርሱ አሉኝ አለ
እግዚአብሔር በየዘመናቱ ቁረጥ ተስፋ ያለው ደሞ በጣም በድሜ እንኳን ሕፃናት ይሆኑ ወንጌልን ከተቀበሉ ጌታን ከተቀበሉ ገና 10 8 ዓመት ይሆናቸው ስለ ወንጌል ሲሟገቱ ስለ ወንጌል ሲነጋገሩ ስለ ወንጌል ሲመሰክሩ በየአደባባዩ ስትሪት ኢቫንጀሊዝም ሲሰሩ ስለ እውነት አፖሎጂስቲክስ ያረጉ ስለ እውነት ሲሟገቱ ሲከራከሩ ሳይ ልቤን ደስ ይለዋል። እግዚአብሔር በየዘመናቱ ሪማናንት አሉት። ሃሌሉያ አሜን። ወንጌል በብዙ መስዋዕትነት ገባ። ዳዊት ሆይ ቤቱን ባየሃሉት ስባለው በቅንነት የመራውን አገር 40 አመት ያስተዳደረውን ዋጋ የከፈለውን አገር ዳዊት ሞተ ለሰለሞን አውርሶት። ሰለሞንም ከሞተ በኋላ በሚቀጥለው በኢዮርባም የሚባል ዘመን ታቃላቸው አይደለም ሰለሞን አበላሸ። ከሰለሞን በኋላ የመጣ ልጁ ማለት ነው አበላሸ። ስለዚህ የእስራኤል መንግስት ለሁለት ተከፈለ። 10ሩ ነገድ ሄዱና ወደ ኋላ ዞር ብለው አይቶ ዳዊት ሆይ ቤትህን ባየ ዳዊት ሆይ ቤትህን ባየ ባንድነት የመረሃውን ያገለግልከው ነውና አስባለው ሉተር ሆይ ቤትህን ባየ በ500 አመት ዘመን ለወንጌል የሞቱት የቀደሙት ወንጌል እነ ጳውሎስ ዛሬ ኢቫንጀሊካል ቸርች ቢመጡ ወንጌላዊ ማኞች ቸርች ቢመጡ እኛ ቤተክርስቲያኖስ ቢመጡ በኖርዝ አሜሪካ ቸርች ቢሄዱ በኤዥያ በአፍሪካ ቸርች ሄደው ቁጭ ብለው ቢሰሙ እንግዳ ሆኖ ቢመጡና ቢሰሙ ይሄ እኔ የሰበኩት ወንጌል ነው ይሄ ለኔ የበራልኝ ወንጌል ነው እኔ ዋጋ የከፈልኩበት ወንጌል ነው ወይስ ሌላ ወንጌል ነው አሳስባችሁ ወዳለው ወገኖች ስለዚህ ምን እናድርግ መሆን የሚገባንን እንሆን ማድረግ የሚገባንን እናድርግ መናገር የሚገባንን እናገር ተሰማነው ነገር ዋናቆም ነገር የሚከተሉ ግዜ ላሳስባችሁ ወዳለው አንዳንዶችን እናድን ዘንድ ስለ ወንጌል እንደሚገባን ነው።